ጤና ይስጥልኝ አዲስ አበባ ተከታታዮች፣ እንዴት ሰነበታችሁ? እንዴት ከረማችሁ? እንግዲህ ትግራይን አስመልክቶ አንድ ሰበር መረጃ ወጥቷል። በብዙ ፊልሞች የምናቃት ተወዳጇ በቅርቡ ደግሞ የተሞሸረችው ፍሬያት የማነን ይመለከታል። ያው በቀጥታ ይመለከታትም፣ ነገር ግን እንደሚታወቀው አባቷ አቶ የማነ በማይካድራው ጭፍጨፋ ላይ እጃቸው አለበት ተብለው ተወንጅለው እንግዲህ ከናካቴው ጠፍቶ ነበር። እንግዲህ መከላከያችን አዲስ ዜና ዛሬ ዞን ወጥቷል። በዛ ዙሪያ እጅ ስጡ ሲባሉ እጅ አንሰጥም በማለታቸው እርምጃ ከተወሰደባቸው ጀነራሎች፣ ኮሎኔሎች መሀል እንግዲህ የፍሬያት አባት ኮሎኔል የማነ ገብረ ሚካኤል እንደሚገኙበት እና ህይወቱ እንዳለፈ መከላከያ ገልጿል። እንግዲህ ፍሬያት የማነ አባቷን ያየነው በሰርጓ ላይ ነው። በዚህ ምስል ላይ እንደምትመለከቱት እንግዲህ ኮሎኔል የማነ የማይካድራን ጭፍጨፋ መርቷል ተብሎ በመከላከያ ሲፈለግ ነበር እና እርምጃ ተወስዶበታል ማለት ነው። ዛሬ ከሰማናቸው አስደንጋጭ ዜናዎች መካከል እንግዲህ የፍሬያት የማነ አባት በዚህ መልኩ ህይወታቸው አልፏል ማለት ነው። እንግዲህ ተጨማሪ መረጃዎች ሲኖሩም በእሳቸው ዙሪያ ይዘን እንቀርባለን። እስካሁን እንግዲህ ፍሬያት የማነ ምንም ያለችው ነገር የለም። ሌላ አስደንጋጭ ነገር የሰማነው ምንድን ነው? እንግዲህ እንደተገደሉ ህወሓት ማንነታቸው እንዳይታወቅ አንገት ቆርጦ ሰውነታቸውና አንገታቸውን የተለያየ ቦታ ሁላ የቀበራቸው እንዳሉ ታዋቂ ሰዎች እንዳሉ መከላከያ አሳውቋል። በዚህ ምክንያት እንግዲህ ሬሳው የማን እንደሆነ ለመለየት በጣም ከብዶት እንደነበረ በጣም በአሁኑ ሰዓት ስራውን እንዳከበደበት ተናግሯል። ለማንኛውም እንግዲህ በደብረ ጽዮንም ዙሪያ መረጃ ወጥቶ ነበረ አዲስ አበባ እንደመጡ እና በጦር ኃይሎች ሕክምና ተጎድተው እየታከሙ እንደሆነ ዛሬ የተለያዩ አክቲቪስቶች ናትናኤል መኮንንን ጨምሮ መረጃ ይዘው ወጥተዋል። ግን በእሳቸው ዙሪያ በደብረ ጽዮን ዙሪያ የተረጋገጠ ነገር የለም። ስለዚህ የተረጋገጠው እንግዲህ የፍሬያት የማነ አባት መገደልና እርምጃ መወሰዱ ነው እና ሌሎችም እንደዚሁ የተለያዩ ኮሎኔሎች አዳዲስ መረጃዎች በዙሪያ ይዞን እስከምናገኝ እንግዲህ የደረሱ መረጃዎች እነዚህ ነበሩ። አዲስ አውቶች ነን። ሼር፣ ሰብስክራይብ፣ ላይክ በማድረግ የኛ ቤተሰብ የሆኑ ደግሜ እስከማገኛቸው ድረስ ጤና ይስጥልኝ።